السلام عليكم ورحمة الله وبركاته. سلام ودي اوف الاوتوموتيف يوتيوب تكاياتاج. سلام اندمن سنبتاجوان. زاري عطر على سلا موتر كس ما كس ويمدمو سماياوي كسنا زيت مبلات عطر على فيديو يجلاتشو همتكالو. ينن حساب ينن فيديو شير لدرقاتشو يفلوكو بتلوكو مكنيات من دنو زيت بميبال عبت كزي ويمدمو سماياوي كس بميوت عبت كزي بموتر شجر عندنا ميكانيك باتشرو سولفير لاتشوال عندنا ميكانيك دمو سفا درغو مولو عدسو يسات اتشوال بهولت شي كرسو مال بسوس تشيم بانات تشيم بامس تشيم بسدس تشيم يميال ماكينة لا كلهم بالا ميكينوشكن يتلاقي واقع كفلو موتر عدسين يميل نغو يمياس كمتوت يا موتر عدسات انجدي مولو موتر ستة عدس بهولت يكفلال عندناو تسقيط شمبر من لونه بعربية، عندناو دمو توضيب من لونه. It means من دنو engine overhaul لنا، ويم دمو engine أنا renew عندنا دمو تجديد يمن لونه. يعني نقدر نتم التقط. لمثال فاشا زيت ميبلا كونه تشجرو يفاشا كونه يشمبر ويم دمو piston ring يمن لو. يpiston ring يفاشا عندزيم بعرب أجر شمبر يمن لو. piston مو زوريا تمتم ميزرو مالتنا. ماند مكينا فاشا سيقدم يوم قدي هي يوم كامشافت بيرينغو تشارلو سبع إكسابته متحرك طرمبة الزيت شمبر جلود بلوف طاقة موجي هي مالت قدي أو من دنو بيستور رينغ ندز يوم بيرينغو تشي كامشافت كرانكشافت بيرينغ فالف سيلو تشنا مولو غاسكيتو تشي كأيرا لو مالتنو بيستمو كالتك أيرنا بيستمو كالتك أيرنا يهنيو تورنو تدرغو عند قطر تشمرو አዲስ ፒስተም ካልተገጠመ ሙሉ ድሳት አይባል ሙሉ ድሳት የሚባለው ከነበረው ሳይዝ አንድ ሳይዝ ጨምሮ ቶርኖ ተደርጎ መክረጣ ተደርጎ ፒስተም ተለቀ ያለ ምክንያቱም ይሄ በሚጠረበት ጊዜ አንድ ፒስተም ተለቀ ያለ ነው የቀጣይ ቁጥር ነው የሚመጣው ነገር ግን ፒስተሙ ሳይቀየር ፋሻ ማድረግ የሚቻልበት ምትልቁ ምክንያት መቼ ነው راسو بيستمو يا راسو هون ميلي يالو بيستمو ميليو تلكتو كالانسا يو اورجينال سايزون كايازا بغون كالتبلا عندي هنو ولتنيا رومو يا بيستمو جد جد داي هي اندزيش كركرات نجر كالوتاو يم ماي كركر كوهونا لموت كوهونا نا سايزو ملك اندا بيستمو سايزو يالك انسا كوهونا زيغا لموت هونو منم نجر امي كركر نجر كالالو سايزون كالك انسا ችግር የለውም በዚህ ሰዓት ተጅዲድ ይባላል ሸምበር አድርጋችሁ ፋሻ ማለት ነው ፒስተሙ ሳይቀየር ሌሎችን ፓርት እንደዚህ እንደ ሰባይክ ጠገሙ ጅጅሉ ድብል አድርጋችሁ ተጅዲድ መኪና አደረገላችሁ ማለት ነው ማለት መካኒኩ ተውዲም ሙሉ ድሳት አደረኩ ሊል ይችላል ነገር ግን ያ ሙሉ ድሳት ሳይሆን ሪኒው የተደረገው ተጅዲድ ነው የተደረገው ማለት ነው በዚህ ሰዓት አንዳንድ መካኒኮች የሙሉ ሞተር እድሳት ዋጋ ሊያስከፍሏችሁ ይችላሉ እንደ መካኒኩ ነው ይሄኛው ግን ሙሉ ድሳት ሳይሆን ያው ተጅዲድ ነው የሚባለው ማለት ነው ሙሉ ድሳት የሚባለው መጀመሪያ እንደገለጽኩት ሌላው አንድ ነው ሌላው ከመጀመሪያ ከነገርካችሁ ጋር እኩል ነው ጋስኬቶቹ ምናምኖቹ ፓምፖቹ ቤሪንግ እንዳለ እኩል ነው የሚቀየረው ሙሉ ድሳት የሚሆነው ግን ፋሻ ብቻ ሳይሆን ፋሻው ራሱ አንድ ቁጥር ይጨምራል ፒስተሙ ሌላ ይሆናል ይሄ ቶርኖ ይደረጋል መክረጣ ይደረጋል مخرط اتدرغو بيستمو تقيرو فاشاو تقيرو ليلو انداله يا كامشافت بيرينغو وات فيو مانو هي اويل بامبو غاسكيتو انداله كتقيره بزي ملكو يتايال معناتنو نغرغن برسيف لمادرك برسيف لمادرك فاشاون بيتشا بيستورينغون فاشاون بيتشا تقيرو ፒስተሙ መቀየር ያስፈልገው ጉድጓዱ ክራክ ካለው ወይም ደግሞ የሆነ የሚከረክር ነገር ይያለው ፒስተሙ ተጎድቶ ፋሻ ብቻ አድርጋችሁ አድሶ ቢሰጣችሁ ምናልባት ጋራንቱ እስኪያልቅ ድረስ የተወሰነ ያንድ ወር የሁለት ወር ግፋ ቢል ደግሞ እስከ 3 ወር ድረስ ብቻ 4 ወር ሊያስቀዳችሁ ይችላል ተመልሶ ያው ነው የሚሆነው ሞተር ሙሉ ድሳት ያስፈልገው ፒስተሙ መቀየር ያስፈልገው ብሎኩ ሲሊንደሩ ሪፌስ ወይም ደግሞ ቶርኖ ያስፈልገው አይ ሸምበር ብቻ አድርገን ብር እንዳይፈጅብህ ፋሻ ብቻ አድርገን እንስጥህ ብለው ያንን ነገር አድርገው ብር 2000 3000 ካወጣችሁ
براچو على اغبابو نو يميوطاو معناته اكسبت يان مكينا كتوسنه غزي بوحالا شطوا له يميلو سوورچ عالو اي لين لهلت ل 3 ورس ك 6 ورن مفلغو بزي حقوم كهونه تشجر يلهوم نغرغن كومبليتلي تشجرون سولف يادرغاچو مسلواچو غن بزي ملكو كادرغاچوت موتر مولو ادسات ياسفلغو موتر مولو ادسات ياسفلغو ان انت فاشا بيتشا بتادرغو منم يادرغاچوت نغر يلم راساچون نو ياتاللالاچوت በዛ ደግሞ ብራችሁም ያልሆነ ቦታ ነው ያዋላችሁት ማለት ነው። ሶ አንድ መካኒክ ሞተር ዘይት በሚበላበት ጊዜና ጭስ በሚያወጣበት ጊዜ በቃ ፋሻ ልግጠምልህ ከተባለ ፋሻ ከመገጠሙ በፊት በድጋሚ ደጋግሜ የምነግራችሁ ምንድነው የብሎኩ የሲሊንደሩ ክፍተት ሊታይ ይገባዋል ጋፑ ሊታይ ይገባዋል ፒስተሙ ሳይድ ሊታይ ይገባዋል ይሄንን ቼክ የሚያደርገው የመኸረጣ ወይም ደግሞ የሜሽን ሾፕ ባለሙያ ነው መካኒኩ የተወሰነ ቢያቀውም ሞተር ነው ቤት ሄደው ነው የሞተር ነው ቤት ባለሙያዎች ናቸው የፒስተሙን ሳይዝ ኮኦርዲናል ሳይዙ ቀንሷል አልቀነሰም ይሄ ጉርጓዱ የምታዩት ተጎድቷል አልተጎዳም የሚለውን ነገር ወስነው ፋሻ ያስከዳል አያስከድም የሚለውን ነገር ሊወስኑ ይገባል ይሄ ሲባል ግን እነሱ እንኳን ቢሳሳቱ ምንም ችግር የለውም ብሎ ይሁን ተብሎ ቢደረግ እንኳን አንተ መካኒኩም ራሱ ግንዛቤ ሊኖርህ ይገባል እንዴት አንድ ቶርኖ ቤት እያየው ይሄን ያክል ጋፕ ይያለ እንዴት ፋሻ ያስከዳል የሚለው ነገር መካኒኩ ጋር ጥያቄ ሊፈጠር ይገባል በዙሪያ ነው እንግዲህ ያው ከብዙ ቆይታ በኋላ ስለ ፋሻ ስለ ሞተር ድሳት ብራችሁን ያላግባብ እንዳታወጡ በመታደስና በተውዲብ ያለውን ልዩነት አንድ ሞተር በደንብ ሙሉ ሲታደስ ምንድነው ስሙ ተውዲብ ነው ፋሻ ብቻ ሲደረግ ደግሞ ሸምበር ወይም ደግሞ የፋሻ ድርጊት ነው የተደረገበት እንጂ የሙሉ ድሳት አይደለም መልክቴ ፋሻ ሙሉ ድሳት ያስፈልገው በፋሻ ብቻ ከተገላገላችሁት ትክክል አይደለም የሚሆነው ነገር ግን ሙሉ ድሳት ሳይስፈልገው ፋሻው ብቻ ከደከመ ፒስተሙ ሳይዙ ካልወረደ ፒስተሙ ሳይዙ ካልቀነሰ የብሎኩ ግድግዳ ካልተጎዳ ምንም ችግር የለውም በዚህ ሰዓት እናንተ ፋሻውን ከጋስኬት ሲት ጋስኬት ሙሉ ጋር አርጋችሁ ከፒስተም ከክራንክሻፍት እና ካምሻፍት ቤሪንጋ ማድረግ ይቻላል ይሄንን ነው ሼር ላደርጋችሁ ያሰብኩት ያው በከብዙ ጊዜ ቆይታም ስለሆነ እንደ ምግቢያ እንዳጋጣሚ የተፈታ መኪና ኔጋ ስላለ ሃዮንዳይ ኤችዋን ይሄ እዚህ ጋር ነው እንደምታዩት ነው አሁን ይሄ እዚህ ጋር ያኛው አሁን ትንሽ እንትን አለው ይሄኛው ግን እንደምታዩት ምንም ማለት እንትን የለውም ንጹህ ነው ምንም ችግር የለውም እዚህ ጋር አሁን ይሄ መኪና ዘይት ቢበላ እኔ እንደምታየኝ ከሆነ የሲሊንደሩ ችግር የለበትም ፒስተሙ ሳይዙ ይታያል ፋሻ ተደርጎ ጋስኬቶች ተቀይሮ ቢት እንደገና ቢታደስ ችግር የለውም ሙሉ እድሳት አያስፈልገውም እዚህ ጋር ቢከረክር እዚህ ጋር የተፋቀ ነገር ቢኖር ሳይዙ ከቀነሰ ፒስተሙ ከተጎዳ ግን ፋሻ በመታደርጉበት ጊዜ ብዙ አያስከዳችሁም ምክንያቱም ተመልሶ ያ የተገጠመው ፋሻ ይሄን ግድግዳውን መፋቆ ስለማይቀር አጥቦ ጭቃ ነው የሚሆነው እንግዲህ ያው በፋሻ ዘይትና ጭስ ዘይት የሚበላ ጭስ የሚያወጣ መኪና በፋሻ መገላገል ይችላል አይቻልም የሚለውን ነገር አጠር ያለች ለባለ መኪኖች ግንዛቤ ለመስጠት ነው ነውት ከብዙ ጊዜ በኋላ ቆይታ ነው የመጣሁት በዚህ ዙሪያ ላይ መኪናዬ ዘይት ይበላል ሙሉ ላሳድሰው ወይስ ፋሻ ብቻ ላስገጥምለት የሚጥያቄ ከፈጠረባችሁ ቪዲዮው ምናልባት ሞር ግልጽ ካልሆነ ኮሜንት ላይ አስቀምጡልኝ እንደገና በድጋሚ መጥቼ አብራራለሁ ኢንሻአላህ ለማብራራት ሞክራለሁኝ አጭሩ መልክቴ ምንድነው ፋሻ ሙሉ ድሳት ያስፈልገው ፒስተሙ ተጎድቶ ብሎኩ ተጎድቶ ፋሻ ብታደርጉ ምንም ዋጋ የለውም ነገር ግን ብሎኩ ካልተጎዳና ፒስተሙ ካልተጎዳ ፋሻ ብታደርጉ ግን ችግር የለውም የሚል ነው ምክንያቱም እዚህ ወርክሾፕ አካባቢ የተወሰነች ብር ለማግኘት አንዳንድ መካኒኮች ብዙ ላልመልፋት ባጭሩ ፒስተም መቀየር ያስፈልገው ብሎኩ መታደስ ያስፈልገው በፋሻ ብቻ ጊዜያዊ ሶልቭ አርገው በሚሰጡበት ጊዜ ባለ መኪና
يتوسن بر كفلو تغلاغل كوسيل كتوسن غزي بوالا موتور نوكو كاسادسكوت اهون قرب نو يغرمحل ميلو بزو سوچ يالو فاشا امطا بلوين غاسكيت امطچي سبايك به بيرينغ امطچي 2000 3000 فتوبين اهونم ياو نو يميلو تلوكو مكنيات بيستم مقير ياسفلغو يهي مفاق ياسفلغو سيلندرو زنبلو بفاشا بتشا سلميغلاغلو نو يهنياو راسن ماتالنا برهن علاغباب متال نو يميهونو አይሆፕ ግልጽ ነው በያስባለሁኝ ስለጠፋሁኝ ይቅርታ ኢንሻአላ ከተወሰነ ቀናት በኋላ በድጋሚ አዲስ ቪዲዮ ይዤላችሁ መጣለሁኝ ሁላችሁም ላይክ በማድረግ ሼር በማድረግ ይሄንን ቪዲዮ ለሁሉም እንዲደርስ አድርጉ ኢንሻአላ ጥያቄም ካላችሁ ኮሜንት ላይ አስቀምጡ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ